ጤና ስጥልኝ የአርትስ ኦንላይን ተመልካቾች፣ የዕለተ ሐሙስ ዜናዎችን ይዘን ቀርበናል። ምዕራባውያን በኢትዮጵያ ታዛዥ መንግስት እንዲኖር ስለሚፈልጉ የንጹሐንን ጥቃት እንዳላዩ ማለፍ መርጠዋል ሲሉ ዶክተር አረጋዊ በርሄ ገለጹ። ምዕራባውያንና መገናኛ ብዙሃናቸው በኢትዮጵያ ታዛዥ የሆነ መንግስት የመመስረት ፍላጎት ስላላቸው አሸባሪ ህወሓት በንጹሐን ላይ እያደረሰ ያለውን ጥቃት እንዳላዩ ማለፍ መምረጣቸውን ዶክተር አረጋዊ በርሄ ገልጸዋል። የትግራይ ዴሞክራሲያዊ ፓርቲ ሊቀመንበርና የታላቁ ህዳሴ ግድብ ህዝባዊ አስተባባሪ ምክር ቤት ጽህፈት ቤት ኃላፊ ዶክተር አረጋዊ በርሄ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው የህወሓት ቡድን የሽብር ተግባሩን በመቀጠል ከሰሞኑ በአማራ ክልል ውጫሌና በአፋር ክልል ጭፍራ ላይ በርካታ ንጹሐንን ጨፍጭፏል። ተላላኪ መንግስት የመመስረት ዓላማ ያላቸው ምዕራባውያንና መገናኛ ብዙሃናቸው ይህንን የንጹሐን ጥቃት እንዳላየ ማለፍ መምረጣቸውን ጠቁመው መከላከያ ሰራዊት ቡድኑ ለጥፋት የሚጠቀምበትን የግንኙነት ጣቢያ ላይ እርምጃ ሲወስድ በንጹሐን ላይ ጥቃት ያደረሰ በማስመሰል ማራገብን መርጠዋል ብለዋል። ምዕራባውያን በአንድ ወገን ሽብርተኝነትን እንዋጋለን ይላሉ፣ በተግባር ደግሞ ሽብርተኝነትን እየደገፉ ኢትዮጵያ ነጻና ሉዓላዊ ሀገር ሆና ለመቀጠል ያላትን ቁርጠኝነት በማጨናገፍ ለእነርሱ አሽከር የሆነ መንግስት እንዲመሰረት እየሰሩ መሆናቸውን ዶክተር አረጋዊ ገልጸዋል። ይህንን ሁኔታ ሰላም ወዳድ የሆነ ዓለም አቀፍ ማህበረሰብ ሁሉ ሊኮንነው የሚገባ ሸውራራ አካሄድ መሆኑን አስታውቀዋል። ኢትዮጵያ በቡድኖች ፍላጎት አትፈርስም ሲሉ የሰመራ ነዋሪዎች ገለጹ። ኢትዮጵያ በተወሰኑ ቡድኖች ፍላጎት የምትፈርስ ሀገር አይደለችም ሲሉ በአፋር ክልል ሰመራ ከተማ አሸባሪ ህወሓት በየአካባቢው በንጹሐን ላይ እያደረሰ ያለውን ግድያና ዝርፊያ በመቃወም ሰላማዊ ሰልፍ የወጡ ነዋሪዎች ገልጸዋል። ሰልፈኞቹ አሸባሪ ህወሓት በንጹሐን ላይ እያደረሰ ያለውን ጭፍጨፋ በመቃወም እያካሄዱት ባለው ሰልፍ ዓለም አቀፉ ማህበረሰብ የአሸባሪውን እኩይ ተግባር እንዲገነዘብ ጠይቀዋል። በሰልፉም እኛ አፋሮች እያለን ኢትዮጵያ መቼም ቢሆን አትደፈርም፣ በሉዓላዊነታችን ውስጥ ማንም ጣልቃ እንዲገባ አንፈቅድም የሚሉ መልእክቶች ተሳትፈዋል ሲል ኢዜአ ዘግቧል። ደቡብ አፍሪካ ሩሲያ ሰራሹን የኮሮና ቫይረስ ክትባት ውድቅ ማድረጓ ተነገረ። የደቡብ አፍሪካ የመድኃኒት ተቆጣጣሪ መስሪያ ቤት ስፑትኒክ 5 የተሰኘ ሩሲያ ሰራሽ የኮሮና ቫይረስ ክትባት ከደህንነት ጉዳዮች አንጻር ውድቅ አድርጎታል። የሀገሪቱ የጤና መድኃኒቶች ተቆጣጣሪ ባለስልጣን በሰጠው መግለጫ ስፑትኒክ 5 ቀደም ሲል የኤችአይቪ ክትባት በተመረተበት መሰል ቴክኖሎጂ መዘጋጀቱን ጠቅሶ አሁን ላይ ክትባቱን ለሰዎች ለመስጠት ያስቸግራል ብሏል። ተቆጣጣሪ ባለስልጣኑ በክትባቱ ላይ ተጨማሪ ፍተሻ የማድረግ ስራ እንደማያቋርጥ ገልጾ ክትባቱን በተመለከተ የደህንነት መረጃዎችን ከሩሲያው አምራች ለመቀበል ዝግጁ መሆኑን አስታውቋል። ቀደም ሲል በወጣው ጥናት መሰረት 20,000 ሰዎች ተሳትፈውበት ክትባቱ አስተማማኝነቱ የተረጋገጠ ሲሆን ክትባቱን ከወሰዱት 91 በመቶ ያህሉ በከባድ የኮሮና ቫይረስ ከመያዝ ታድጓቸዋል። የደቡብ አፍሪካ ባለስልጣናት ግን ክትባቱ የኤችአይቪ ክትባት በተመረተበት መሰል ሂደት በማለፉ አስተማማኝ አይደለም በሚለው አቋማቸው ጸንተዋል። ከክትባት አምራቾቹ ዘንድ በቂ የሆነ የደህንነት መረጃ ብንጠይቅም ምላሽ አልተሰጠንም ሲሉ ባለስልጣናቱ ይናገራሉ። በሩሲያ ክትባት ለመውሰድ ያለው ፍራቻ በጣም ከፍተኛ መሆኑን የገለጸው የአፍሪካ ኒውስ ዘገባ የሀገሪቱ ባለስልጣናት ዜጎች ክትባት እንዲወስዱ ጥረት ቢያደርጉም ክትባት የወሰዱ ዜጎች ቁጥር ከ32 በመቶ መዝለል አልቻለም። ስፑትኒክ 5 ክትባት ከዓለም ጤና ድርጅትና ከአውሮፓ መድኃኒት ኤጀንሲ ፍቃድ ያገኘ ሲሆን በሰባ ሀገራት ተቀባይነት አግኝቷል። ክትባቱ እስካሁን ምንም አይነት የጎንዮሽ ጉዳት አለማድረሱንም በዘገባው ተካቷል። ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። መልካም ጊዜ።